የደካማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ ልቀቁ ፕሊዝ። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። ማይሞቀው ማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ ልቀቁ ፕሊዝ። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። ማይሞቀው ማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው።